ሰላም የጽዮን እናቶች፣ የጸሎት ተካፋዮች፣ በየቦታው ሆናችሁ ዛሬም ይህንን ፕሮግራም ልትካፈሉ የመጣችሁት እንኳን ደህና መጣችሁ እላለሁ። እኔም ይህንን መልእክት ይዤ ዛሬም በድጋሜ የመጣሁት ሜለን መንግስቱ በቀለ ነኝ ከአትላንታ ጆርጂያ። እግዚአብሔር በጸጋውና በምህረቱ ብዛት ይህንን ቀን በእድሜያችን ላይ ስለጨመረ እግዚአብሔር የተመሰገነ ይሁን። ብዙ ሰው ከእንቅልፉ ዛሬ እንዳልተነሳ እናውቃለን። ስለዚህም ይህን መባረክ መሆኑን እንድናስተውል ያስፈልጋል። በትላንትናው እንደተማርነው ርዕስ በትዚላችሁ እንደሆነ ብሮክነስ ወይም ስብራት በሚል ላይ ነበረ። እግዚአብሔር በትዕቢትና በትምክህት እንዳንመላለስ የምንለማመዳቸውን መንገድ አይተናል። ዛሬ ደግሞ ስብራትና ፍቅር በሚለው ርዕስ የእግዚአብሔርን ቃል እናያለን። የእግዚአብሔርንም ቃል ዛሬ መነሻሻ ሆኖ የምናነበው ቃል ከአንደኛው ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 7 ያለውን ነው። በእግዚአብሔር ስም አነባለሁ። እንዲህም ይላል፣ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይተብይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉም ይጸናል ይላል እግዚአብሔር ቃል። እንጸልይ። ቅዱስ የተባረክ አምላካችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችን፣ ጉልበታችን የሆነው እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ መርጠህ ደግሞ ዛሬ ከእንቅልፋችን ቀስቅሰህ ጌታ ሆይ ይቺን ቀን ስለሰጠህን እንድንተነፍስ በጤንነት እንድንቆም ቃልህን እንድንሰማ ስለፈቀድክ አመሰግንሃለሁ። ጌታ ሆይ ደግሞ እኔ ባሪያህን ከሁሉም ዝቅ ብዬ በአንተ ጽድቅ ተመርኩዤ ጌታ ሆይ አንተ በልጅህ በኢየሱስ ክርስቶስ ስም በተገዛሁበት ዋጋ ጌታ ሆይ ያንን ጽድቅ ይዤ በፊትህ እቀርባለሁ። እኔ ዝቅ ዝቅ አንተ ከፍ እንድትል በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ መንፈስ ቅዱስ ሆይ ይህንን ሰዓት ይህንን ጊዜ አንተ ተጠቀምበት። በእኔ አፍ ሆነህ አንተ መስማት ያለብንን እንድንሰማ ጌታ ሆይ ለሕይወታችን መረጃ ለሕይወታችን መለወጫ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጊዜውን መንፈስ ቅዱስ ተረከብ። በአንድ ልጅህ በናዝሬቱ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር የተባረከ ይሁን። ይህንን ጥቅስ ስናነብ መቼም ማናቀው የማያውቀው ሰው ያለ አይመስለኝም። ብዙ ቤት በተጨማሪም ከራሴ ቤትም ጨምሮ በቆንጆ ቆንጆ ፍሬም ውስጥ ያስቀመጥ ነው ይመስለኛል፣ እንዲሁም አይቻለሁ። ነገር ግን ስንታችን ከራሴ ጀምሮ እንደምንኖረው አላውቅም። ያነበብነውን በግድግዳችን ላይ የሰቀልነውን ጥቅሶች እንድንኖረው የእግዚአብሔር ኃይልና መንፈስ ቅዱስ እንዲረዳ እንጸልያለሁ። ኢየሱስ የኖረው ኑሮ በምድር ላይ ጥሩ ምሳሌ እንደሆነ ትላንትናም አይተናል። አሁንም የፍቅር ምሳሌ ኢየሱስን በማድረግ እንመለከታለን ማለት ነው። መቼም ኢየሱስ የሰጠንን ፍቅር በዚህ ዓለም ላይ የኖረው ብዙ ነገር ብዙ ሰው እንደፈወሰ አልዓዛርን ከሞት እንዳስነሳ የፍቅሩ መግለጫ ብዙ ነገር አድርጓል። የተራቡትን አብልቷል። የተጠሙትን አጠጥቷል። ከዚያ ሁሉ በላይ ግን እግዚአብሔር ኢየሱስ ክርስቶስ በለኛ ያሳየው ፍቅር በመስቀል ላይ ሆኖ በመሰበር ውስጥ ሆኖ እየተፉበት፣ እየተሰደበ፣ እየተገረፈ የሚያረጉትን አያቁምና ይቅር በላቸው እንዳለ በእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አባት ሆይ የሚያደርጉትን አያቁምና ይቅር በላቸው ብሎ ሲጠይቅ አንብበናል። እግዚአብሔር የተመሰገነ ይሁን። በዚህ ፍቅር እንደተገዛን በእውነት በየቀኑ በየዕለት ሕይወታችን ማሰብ እንዳለብን እግዚአብሔር መንፈስ ቅዱስ ይርዳን፣ ይህንን እንድናስብና ይህንን እንድናይ በሕይወታችን ሙሉ እንደገናም ብንወለድ እንዲህ አይነት ፍቅር እንደሌለ እንደማናገኝም ሁላችንም እናውቃለን። በመጽሐፍ ቅዱሳችን ላይ ብዙ ምሳሌዎች አሉ፣ እንዴት ልጆቹን እግዚአብሔር እንደሰበረ እናያለን። አንዳንድ ጊዜ ስንወጣ
እግዚአብሔርን አስፈቅደን እንድንወጣ በዚህም አጋጣሚ ልነግራችሁ ወዳለሁ እግዚአብሔርን መጀመሪያ በኑሯችን ላይ በመናደርገው መከናወን ላይ እግዚአብሔርን አውጥተን መጀመሪያ የሱን ፈቃድ ጠይቀን እንድንራመድ እግዚአብሔር እንዲረዳን ይህንንም ነግራችኋለሁኝ ወይም ራሳችን በህይወታችን እንድንማረው ያስፈልጋል። የመጀመሪያውን ምሳሌ የምናየው ከአብርሃም ነው። አብርሃም በእምነት የታወቀው መቼስ ለእምነት ሲወራ አብርሃም መጀመሪያ የሚጠራው በመጽሐፍ ቅዱስ ላይ የተነገረው ከመጀመሪያውም ጀምሮ እምነትን ያየነው በሱ ነው ብዬ አምናለሁኝ። ግን በዚህ እንዳልጀመረ ደግሞ እናውቃለን። አብርሃም ሁለቴ እንደዋሸ ስለሚስቱ ሲጠየቅ እህቴ ናት በማለት ራሱን ሲጠብቅ አይተናል። የሚጠብቅ እግዚአብሔር እንጂ እኛ አይደለንም። በተለየም በውሸት ራሳችንን ልንጠብቅ እንደማንችል በዚህ በአብርሃም ታሪክ አንብበናል። አብርሃም ወደዚህ ሁኔታ የመጣው ትምክት በራሱ ላይ አድርጎ እንደሆነና ይህንንም ደግሞ እግዚአብሔር ሊሰብርለት ስለፈለገ ነው። እንዲሁም ራሱም ወዳድነት እንዲሰብር ስለፈለገ ነው። ከዚህ ቀጥሎ ግን አብርሃም ትልቁን ፈተና እግዚአብሔር ሰጠው። አንድ ልጁን በጣም የሚወደውን ልጁን 25 ዓመት የጠበቀውን ልጁን እንዲሰዋ ወይም ሳክሪፋይስ እንዲያደርግ ጠየቀው ማለት ነው። አላውቅም ለእናንተ ወይም በእናንተ ህይወት፣ ግን እርግጠኛ ልሆን እችላለሁ ማንም ሰው ልጃችንን ሳክሪፋይስ አድርግ ብሎ እግዚአብሔር ቢጠይቀን ምን አይነት እምነት እንዳለን እግዚአብሔር ያውቃል። ግን ሆኖም አሁን ለምሳሌ እኔ 3 ወንዶች ልጆች አለኝ ብዬ ነግሬያቸዋለሁ። እንደ አብርሃም አልጠበቅኩኝም። እንደ አብርሃም 25 ዓመት ጠብቄ የወለድኳቸው አይደሉም። ግን ለምንም ነገር ልጆቼን ሳክሪፋይስ ለማድረግ እንደማልወድ እና እንደማልፈልግ በእግዚአብሔር ስም ሆኜ እውነቱን እናገራለሁ ማለት ነው። ግን አብርሃም ለመጨረሻው ስብራት ላይ የደረሰበት ቦታ ጊዜ ነው ብዬ አምናለሁ። መቼም በእግዚአብሔር ላይ ያለውን እምነት ሁላችንም እናውቃለን። ነገር ግን ያለውስ ፍቅር በእግዚአብሔር እጅግ አያስደንቅም ወለቶቼ? በእውነት እግዚአብሔር ምን ያህል ቢወደው ነው? እንግዲህ እግዚአብሔርን አምኖ እግዚአብሔር ይስሐቅ ሲጠይቀው ማን ነው ሳክሪፋይሱ ሲሉ እግዚአብሔር ያዘጋጃል ነው ያለው የእግዚአብሔር ቃል ላይ ስናነብ ማለት ነው። ግን ባይሆን እንኳ እግዚአብሔርን እንዴት ይወደዋል? እግዚአብሔርን እንዴት ይወደዋል? በእውነትኛ ራሳችንን መጠየቅ አለብን፣ እግዚአብሔርን ምን ያህል እንደምንወደው ማለት ነው። ልጁን በሞት ባያስነሳ እንኳ የእግዚአብሔር ፍቅር ግድ እንዳለው እናያለን። ጌታ ኢየሱስ እንደዚህ አይነት ፍቅርን እና እምነትን ይስጠን። ሃሌሉያ! እግዚአብሔር ይባረክ። እውነት እግዚአብሔር እንዴት እንደምንወደው እስከ መስጠት ድረስ ነው? እኛ እግዚአብሔር ልጆቻችን እስከ መስጠት ድረስ ነው ብዬም ራሴን ጠይቃለሁ። እግዚአብሔርን የምንወደው እኛ በማዕከላችን በጽዮን እናቶች ብቻ እንኳ ብንጠየቅ እግዚአብሔር የምንወደው መልካምና ጥሩ ነገር ሲሆንልን ነው ወይስ ደግሞ በመሰበራችንም ጊዜ እንወደዋለን? ይህንን እንድናሰላስል ያስፈልጋል። ጌታም ይርዳን ወገኖቼ። ከእናንተ እኩል ሆኜ ወይም ከእናንተ አንሼ ነው ይህንን የምናገረው፣ ምክንያቱም እኔ ስብራትን አልፈልግም። በጣም ከባድም ነገር ነው። በጥሩ ጊዜ ነው እግዚአብሔርን የምናመልከው። አንድ ነገር ሲመጣ እንዴት እንደምልወላገድ አውቃለሁ እና እግዚአብሔር ይርዳን ብዬ ወደ እግዚአብሔር እጮሃለሁኝ። እግዚአብሔር የአብርሃምን ስብራትና እምነት እንዲሁ ፍቅር ባየ ጊዜ በዘፍጥረት 22:15-18 እንዲህ አለ። ማለት እቺን ቃል አንብብላችሁና በዘፍጥረት ላይ 3ን በዘፍጥረት 22 ላይ ያለውን አንዴ ላንብብና ከዛ ወደ እግዚአብሔር ደግሞ ይቅርታ። እንግዲህ እንዳልኳችሁ ይሄ ነገር አዲስ ነው፣ አዲስ ልምምድ እያረኩ ነው እና እግዚአብሔር ቃልን መስበክ መዘጋጀትን እንደሚጠይቅ በእውነት የሚያገለግሉን ሰዎች ብዙ ግሬስ እንደሚያስፈልጋቸው
እንደሚያስፈልጋቸው ነው የማውቀው ማለት ነው። እና ዝም ብለው መጥተው የሚሰብኩ እንዳይመስላችሁ። እግዚአብሔር በጣም ብዙ ዝግጅት የሚያስፈልገው በጣም ጸጋ የሚያስፈልገው ነው። እና እናንተም ስለ ትዕግስታችሁ እንግዲህ ፍቅር ትዕግስት ነው ይላል እዚህ ላይ። ስለዚህ እናንተንም ትዕግስት እጠይቃለሁኝ። እሺ፣ እግዚአብሔርን ቃል በዘፍጥረት 22 ከ15 እስከ 18 ያለውን አነብላችኋለሁ። የእግዚአብሔርን መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፦ እግዚአብሔር በራሴ ማልሁ አለ። ይህን ነገር አድርገሃልና አንድ ልጅህንም አልከለከልክምና በእምነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር ላይ እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድርን አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና ይላል። እግዚአብሔር የተባረከ ይሁን። እንደዚህ አይነት መባረክ እኛንም ይባርከን። ኢየሱስ ይሄ በመሰበር ጊዜ በአብርሃም ቀላል ጊዜ እንዳልሆነ በመሰበር ጊዜ ውስጥ እንዳሳለፈ ይነግረናል ማለት ነው። ወይም ራሳችን ሊገባን ይችላል በምናነበውም ልጅህን ሰዋ ስትባሉ መቼም የመሰበር ጊዜ ይሄ ካልሆነ መቼ እንደሚሆን አላቅም ማለት ነው። ቀላልም እንዳልሆነ አውቃለሁኝ። ሁሉም ክርስቲያን በዚህ ህይወት ስንኖር በዚች ዓለም ላይ ስንኖር ከዚህ ልናመልጥ አንችልም። ነገር ግን ትላንትና እንደተማርነው በመሰበር ኃይል ይመጣል ብለን ተምረናል። ስለዚህ በመሰበር ላይ ለአብርሃም ኃይል የሰጠው ይመስለኛል። እግዚአብሔር ይባረክ። ሌላው ምሳሌዎች ደግሞ በሙሴ ላይ ነው። ሌላ ምሳሌያችን ደግሞ በሙሴ ላይ ነው። እግዚአብሔር በመሰበር መንገዶች ውስጥ ካለፈ በኋላ እንዴት እንደተጠቀመበት እናውቃለን። ሙሴ በልጅነቱ እስራኤልን ነፃ ለማውጣት እንደሞከረ እናውቃለን። ግብፃዊዎችን ሲገድል እስራኤሎች ተደርበው የሚረዱት መስሎት ነበር። ነገር ግን እሱ እንዳልሆነ በህይወቱም ፈርቶ በምድረ በዳ ላይ ለአርባ ዓመት በግ ጠባቂ ሆኖ እናያለን። እግዚአብሔርን አይታችሁ ወገኖቼ፣ እግዚአብሔርን ሳንጠይቅ መቼስ በጉርምስና እድሜው በወጣት እድሜው ነው የሚለው የእግዚአብሔር ቃል። አምሹር በቃ የእስራኤልን ጉዳት በማየት ይመስለኛል የወጣውና ግን እግዚአብሔር በሰውና በራሱ ጉልበት እንደተመካ ነው ይሄ የሚያሳየን። ግን ያ ነገር ካደረገ በኋላ ሙሴ ወደ ምንድን ነው ይቅርታ፣ ወደ እረኝነት የሄደው በቃ በፍርሃት ተይዞ ነው። የእግዚአብሔር ቃል የሚለው ነገር ነው። እኛ በትክክል መኖር ሳንችል ወይም ደግሞ በራሳችን ጉልበት በራሳችን ትምከት ስንመካ የሚያመጣው ነገር አለ። ጠላትን ቦታ እንከፍትለታለን ማለት ነው። ጠላት ገብቶ ደግሞ ፍርሃትን፣ ጠላት ሲገባ ሞትን ይዞ ነው የሚመጣው። በመጽሐፍ ቅዱስ የሚናገረው ፍርሃት ከእግዚአብሔር እንዳልሆነ ነው ደግሞ የሚናገረን። ብዙ ጥቅስ አለ የሚያበረታታና ተስፋ የሚሰጥ ከፍርሃት የሚያወጣን ማለት ነው። አንደኛው መዝሙረ ዳዊት ላይ 27:1 እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝስ ማን ነው? ይላል ዳዊት ሲጸልይ ማለት ነው። ይሄ የሚያበረታ ቃል ነው። እግዚአብሔር ብርሃናችን ነው፣ መድኃኒታችን ነው፣ የሚያስፈራንስ ማን ነው? ግን በራሳችን ደግሞ ኃይልና በራሳችን በሰው ተማምነን ስንወጣ ግን የሚያስደነግጠን ብዙ ነው። ስለዚህ ዳዊት እንደተናገረው ግን በእግዚአብሔር ብርሃንና መድኃኒታችን ከሆነ በእግዚአብሔር ውስጥ ካለን የሚያስፈራንስ ማን ነው ይላል። ሁለተኛው ደግሞ ጥቅስ የወሰድኩት 1 ጴጥሮስ 5:6 ላይ ነው። እንግዲህ በጊዜው ክፉ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ
እናንተ ያስባል የሚያስጨንቃችሁን ሁሉ በርሱ ላይ ጣሉት። ተመስገን ተመስገን እግዚአብሔር ቃል ያነጻል። በቃ ይሄንንም እግዚአብሔር በፍርሃት እንዳንሆን ይሄም ቃል ያበረታታናል ማለት ነው። ይሄን ጊዜ ሙሴ ካለፈ በኋላ ከእግዚአብሔር እንዲህ አለው በዘጸአት 3:11 እና 12 ወደ ፈርዖን የሚሄድ የእስራኤልንም ልጆች ከግብጽ የሚያወጣ እኔ ማን ነኝ አለው። አይገርምም? መጀመሪያ ብቻውን ሊወጣ ነበር የፈለገው ሙሴ ማለት ነው። እና እስራኤሎችም በቃ መተን ሁሉን ነገር ከግብጽ እንወጣለን ማለት ነው። አሁን ግን በዛ በስብራት ተቀመጠና ከዛም በኋላ በ40 አመት ውስጥ በእረኝነት ዘመን ኖሮ ማለት ነው። እኔ ይሄንን ሳስብ እንደውም እንኳን በዛ ዘመን ወደ እረኝነት ወደ በርሃ መውጣት ይሆነልን። በአሁኑ ጊዜ ሲጨንቀን ወይም ደግሞ አንድ ነገር ለማምለጥ ስንፈልግ ወይም ስንፈራ ለመጥፎ ነገሮች ነው የምንሄደው፣ ወደ ሶሻል ሚዲያ ወደ ማይሆን ነገሮች ውስጥ ነው የምንገባው። ስለዚህ እንኳን በዛ ዘመን ሆነ ይሄ ሙሴ የተፈራበት ዘመን ብዬ አንዳንዴ እናስባለሁኝ። አንዳንድ በብሉይ ኪዳን የምናነባቸው ታሪክ በዚህ ዘመን ቢሆን እንዴት ይሆናል ብዬ አስባለሁኝ። እና እኔ ማን ነኝ ብሎ በእግዚአብሔር ፊት እግዚአብሔርን በእውነት እኔ ካንተ ጋር እሆናለሁ ብሎት ነው እግዚአብሔር ወደፊት። ከዛ በኋላ ጥቅሱን ብናነብ ወደ 12 ላይ እርሱም በእውነት እኔ ካንተ ጋር እሆናለሁ አለው እግዚአብሔር ማለት ነው። እግዚአብሔር ከእሱ ጋር እንደሆነ እሱ ከጠራን መቼስ እሱ ከኛ ጋር እንደሚሆን በእምነት እናውቃለን። ግን ሙሴ አሁንም በራሱ ውስጥ እንደማይቻል ስላወቀ በእግዚአብሔር መጀመሪያ እንዳልታመነ ወይም ደግሞ አሁን ራሱን ሀምብል አድርጎ እንዳገኘው ነው የምናነበው። እግዚአብሔር ፊት ራሱን እያዋረደ ይህን አመት ውስጥ ያሳለፈውን ኤክስፒሪየንስ ያስተማረው ይመስለኛል። በመጨረሻው ደግሞ የምንመለከተው ደቀ መዛሙርቶቹ ያለፉበትን ኩራት ወይም ትምክህትነትና ጭቅጭቅጭቅ ማን ትልቁን ቦታ በእግዚአብሔር መንግስት እንደሚወርስ ሲጠይቁ አይተናል። እነሱ የተጨነቁት የመጨረሻውን እራት ሲበሉ ቦታቸውና ፖዚሽናቸውን ነበር። አይገርምም? በቃ የመጨረሻ ጊዜ እንደሚሆን ነግሯቸዋል። እራቱን ሲያዘጋጅ ኢየሱስ እግራቸውን ሲያጥብ ሀምብል ሆኖ አይተዋል። ነገር ግን እነሱ በቃ የትኛውን ቦታ እንደሚወስዱ ነበረ እንደ የተጨነቁበት ጉዳይ ማለት ነው። ኢየሱስ ሲወሰድ እነርሱ ልክ እንደ ሙሴ እንደ አብርሃም ፈርተው ሸሹ ይላል። ተሰበሩ፣ ተስፋም ቆረጡ። ይሄ መሰበር አስፈላጊ ነበር፣ ግን እግዚአብሔር እንደፈለገው እንደወደደው የሚያስቀምጣቸው ቦታ ከዚህ በኋላ ሙሴን ከእስራኤል ከግብጽ ከፈርዖን እንደሚያወጣ እግዚአብሔር ያቅ ነበረ። ደቀ መዛሙርቶቹንም አሁን ደግሞ ከዚህ ሊያወጣቸው ወደሚያወጣቸው መንገድ ያቅ ነበር። ጌታ በትልቁ እንደሚያስቀምጣቸውና የእግዚአብሔርን ጽድቅና መንግስት እንደሚያስተምሩ እንግዲህ የተማርነው ዛሬ መሰበር ከክርስቲያኖች ሆነን የማይቀር እንደሆነ ነው። ስንፈጠር ትምክህትና ስራችን ብቻ ስለቦታችንን ወይም ፖዚሽናችንን የምናስብ እንዲሁም የምንፈልገው ትልቅ ቦታ ወይም አፕሎዝ ለማግኘት ነው። ግን ነገር ሁሉ መለወጥ አለበት። ይህ ሁሉ ነገር የምናስበው በጣም በትዕቢት ወይም በትምክህት ወይም በራሳችን ኃይልን መመካት አይደለም። እግዚአብሔር በዚህ ውስጥ እንድናልፍ ይፈልጋል። እንዲጠቀምብን ደግሞ እግዚአብሔር በፈለገው ቦታ እንደሚያስቀምጠን በትንሽም ሆነ በትልቅ ቦታ ቢያስቀምጠን ታማኝ ሆነን እንድንቀመጥ ያስፈልጋል። የእግዚአብሔር ፈቃድ በትህትና እና በመጠየቅና በመንፈስ በኢየሱስ ክርስቶስ መንፈስ ቅዱስ እንድንመራም ያስፈልጋል። ይህንን ብርታት ደግሞ እግዚአብሔር ብቻ እንዲሰጠን የልባችንን መሻት እያበዛ በመንፈስ ቅዱስ ብርታት እንዲረዳን እንጸልያለን። እግዚአብሔርም ቃሉን ስላስተማረን እግዚአብሔር ይባረክ። እንጸልይ። ቅዱስ የተባረከ አምላካችን መድኃኒታችን፣ ኦ ጌታ ሆይ እናመሰግንሃለን፣ እናከብርሃለን። በዚች ቃልህ ጌታ ሆይ መሰበርና ፍቅርን እንዴት አድርገህ እንዳስተማርከን
ጌታ ሆይ ህይወታችን በፍቅር የተሞላ በአንተ ውስጥ ሃምብልድ ሆነን እንድንቀመጥ ጌታ ሆይ ትረዳን ዘንድ እጠይቃለሁ። ጌታ መንፈስ ቅዱስ ሆይ ይህንንኛ በስጋ ለባሽም አይቻለውና አንተ ትረዳን ዘንድ የመንፈስ ቅዱስን ጥምቀት ታጥለቀልቀን ዘንድ ጌታ ሆይ ጸልያለሁ። አባታችን ሆይ የሰማነውን ጌታ ሆይ በአንደኛው ጆሮ ገብቶ በአንደኛው እንዳይወጣ በህይወታችን ውስጥ በየቀኑ እንድንለማመድ እርዳን። ጌታ ሆይ ይህንን ፍቅር ደግሞ በዓለም ላይ ላሉት ሁሉ ብርሃን እንድንሆን እርዳን። ይህን ፍቅር ይዘን እንድንወጣ በትዕግስት እንድንወጣ ጌታ ሆይ አንተ ምራን። የተማርነውን ቃል ሁሉ ህይወታችንን ይውረሰው። ይችንም ጊዜ ስለወሰድክ ተመስገን። ቀረችንም ሰዓት አንተ ባርክ። በልጅህ በናዝሬቱ በህያው ኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። መልካም ቀን ይሁንላችሁ። ተባረኩ።